የተቆጡ ክልሎች በሚመለከት በበጀት ከያዝነው በተጨማሪ መልሶ ለማቋቋም በጣም በርካታ ዜጎች፣ የዲያስፖራ አባላት፣ የኢትዮጵያ ሀብታሞች፣ በጎ አድራጊ ድርጅቶች፣ የተራድኦ ድርጅቶች በጣም ብዙ ረድተዋል። መንግስትም የአቅሙን እየሞከረ ነው ያለው። ይሄ ይቀጥላል። ከጥቅምት ወር ወዲህ ብቻ በአፋር በአማራና በትግራይ ክልል 370 ሺህ ቶን የምግብ እርዳታ ሄደዋል፣ ባለፉት ወራት ማለት ነው። በጣም ብዙ እርዳታ ነው የሄደው። በአስር ክልሎች 4.6 ሚሊዮን የተፈናቀሉ ዜጎች ነበሩ። ከዚህ ውስጥ 3.5 ሚሊዮን ገደማ ተመልሰው ተቋቁመዋል። 1 ሚሊዮን ከፍ ያለ አለን። አሁን እነዚህ በየትኛውም ክልል ያሉ ተፈናቃዮች ኢትዮጵያ ውስጥ የፈለጉበት ቦታ ሄደው መኖር እንዲችሉ የበኩላችንን ሚና መጫወት ያስፈልጋል። የነበሩበት ቦታ መመለስ አለባቸው፣ መደራጀት አለባቸው። ሀገራቸው ነው። ይህን ሁሉም ከልቡ አምኖ የሚሰራ መሆን አለበት። አፈናቅሎ ማስፋት ስለማይቻል በተለይ በኦሮሚያና በአማራ መካከል የተፈናቀሉ ሰዎች ሁለቱ ክልሎች አግሬሲቭ ሊሰርቶ ማስተካከል ይችላሉ። ቢኮዝ የኦሮሞና የአማራ ህዝብ አብሮ ለመኖር ችግር የለበትም። አብሮ ለመኖር ችግር ያለበት የኦሮሞና የአማራ ፖለቲከኛ ነው እንጂ የኦሮሞና የአማራ ህዝብ ችግር የለበትም። እየኖረ ነው፣ ይኖራል። ይህንን በፈጠነ መንገድ መፍታት ጠቃሚ ይሆናል። አለበለዚያ ጉዳዩ የተባባሰ ሄዶ ችግሩ ለሁላችንም አደገኛ ይሆናል። እዚህ ጋር ሁለት መታረም ያለባቸው ጉዳዮች አሉ። የተከበረው ምክር ቤት ክረምቱንም ሲሄድ ቢሰራበት ብዬ የማስበው ሁለት ጉዳዮች አሉ። አንደኛ ኢትዮጵያ ውስጥ የተጎጂነት ስነ ልቡና ማጉላት፣ ተጎዳው የሚል ነገር በጣም ማጉላት ልማድ እየሆነ መጥቷል፣ ከሶሻል ሚዲያው ጋር ተያይዞ። ሁለተኛው ጠባቂነት፣ ተረጂነት። 1 ሚሊዮን ሲፈናቀል 10 ሚሊዮን፣ 1 ሚሊዮን ሲራብ 20 ሚሊዮን፣ ለተረጂነት ብሎ ቁጥሩን በጣም ማጋነን እና ሶሳይቲው ሰርቶ ታግሎ እንዲያሸንፍ ሳይሆን ቁጭ ብሎ እርዳታ እንዲጠብቅ የሚያደርግ በሂደት ጎጂ፣ ለጊዜው ጠቃሚ ይመስላል፣ በሂደት ጎጂ የሆኑ ዝንባሌዎች አሉ። አንድ ታሪክ ላንሳላችሁ። ኢትዮጵያ ውስጥ የዛሬ 1000 ዓመትም 500 ዓመትም አልፎ አልፎ ድርቅ ያጋጥማል። አዲስ ጉዳይ አይደለም። ግን ቆላ ድርቅ ሲያጋጥመው ደጋ ወንድሞቹ ጋር ሄዶ ያሳልፋል ጊዜው። ባለፈው ዓመት ሶማሌ ክልል አይታችኋል። ታች ድርቅ መጣ፣ ወደ ላይ ወጥተው አለፉት። ዘንድሮ ቦረና አርሲ ባይ ድረስ መጥተዋል። ያ ነበር የኢትዮጵያ ባህል። በንጉሱ ጊዜ ፖለቲካ ሆነ። ድርቅ መጣና መንግስት ደበቀ ድርቁን የሚል ፖለቲካ ልክ እንዳሁኑ አክቲቪስቶች አሟሟቁት። ከዚያ በኋላ መንግስታት አልደበኩም ለማለት የተራበባቸውን ሰዎች እያጋነኑ መናገር ጀመሩ። ለማኝ ቀበሌ፣ ለማኝ ወረዳ፣ ለማኝ ክልል ተፈጠረ። ኢትዮጵያ አርሳ ለመብላት እንዴት ያቅታታል? ይሄ ካልቸር አደገኛ ስለሆነ በተቻለ መጠን የተጎጂነት ተበዳይነት ስነልቦና እየቀነስን ተጠቂነት እየቀነስን ጠባቂነት እየቀነስን ብንሄድ ጥሩ ነው። ቦረና ባለፈው 6 ወር ስንወያይ ድርቅ ነበር። አሁን ስንዴ እያጨደ ነው ያለ። ወደፊት ውሃው ሪጌሽኑ ሲስፋፋ ደግሞ ለሌሎቻችን የሚተርፍ አካባቢ ሊሆን ይችላል። ሶማሌም አፋርም እንደዚሁ። በዚህ አግባብ ችግር ሲገጥመን ፈጥነን ከችግሩ ወጥተን ራሳችንን ወደ መቻል መሄድ አለብን እንጂ በቀጣይነት ለማኝ መሆን ጥሩ ባህል ስላልሆነ የተከበረው ምክር ቤት ከዚህ አንጻር ቢያግዝ ጥሩ ነው።